ወር ምንድን ነው ያለንበት ወር ምንድን ነው ይባላል ኦገስት በኢትዮጵያ የመድኃኔዓለም ተረስቷል ኦገስት በአማርኛ በኢትዮጵያ Are you listening? Damn. Afumia, ከየት ነው የመጣሽው? ከብራስልስ። ከብራስልስ? ቤልጅየም። ጎበዝ። ለምን እንደ የመጣሽው? ኢትዮጵያን ትወጃለሽ? እና አሁን ያደረግሽው አንገትሽ ላይ ግንባርሽ ላይ ያለው ምንድነው? ይሄ መስቀል ነው። እሺ፣ ግንባርሽ ላይ ያለው የኢትዮጵያ ባንዲራ። እናመሰግናለን። ቆንጂዬ ነሽ። እሺ፣ አመሰግናለሁ። ቻው ቻው። እንዴት ነው ምግቡ? እንዳልጠየቅ አፌን መዝጊያ አስመሰልከው። እንዴት ነው ጣዕሙ ምግቡ ከኢትዮጵያና ከዚህ? እንደ ሀገር የመሰለማ የለም፣ ግን ያው ትንሽ የመመሳሰል ባህሪ አላቸው። ግን ያው ምን አልክ? እዚህ ኢትዮጵያዊ ነው፣ እዛ ደግሞ ኢትዮጵያ ነው። ኦኬ፣ ተመሳሳይ ነው። ስለዚህ በጣም ያቃጥላል፣ ግን በጣም ይጣፍጣል። በነገራችን ላይ አሪፍ ነው። ኖ አይ፣ በእውነት በእውነት በምን ላውራ በምን ልጠይቅ? ከሌላ ቦታ ከጀርመን ውጭ የመጣችሁ አላችሁ? ከበርሊን የመጣ በርሊን በርሊን ከጀርመን ውጭ ነው ከበርሊን ውጭ ነው። ይሄ ወር ምንድን ነው ያለንበት ወር ምንድን ነው የሚባለው? ኦገስት በኢትዮጵያ የመድኃኔዓለም ተረስቷል። የኢትዮጵያ ፊደል ስንት ናቸው የሚነግረኛል? 216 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
እናትቶች ሽም አለበ ሃይማኖት ከየት ከፍራንክፈርት ከጀርመን እሺ ማለበ አንቺ ኤደን ከየት ነው ከፍራንክፈርት ከማይንስ ነው ከጀርመን ማለት ነው እሺ እንግዲህ ጀርመን በአዘጋጅ በመሆኗ በመጀመሪያ ምን ተሰማችሁ ወይም ደግሞ ምን አዘናችሁ ደስተኛ ናችሁ ወይስ ደግሞ እንዴት ነው ያ ደስ ብሎናል ያ ፕሮግራሙ ግን ያው ብዙም አይደለም አዎ እዚህ ላይ ፍሎው ዝግጅት እንግዲህ ትንሽ ይቀራዋል ወይስ እንዴት ነው አስተያየታችሁ ትንሽ ይቀራዋል ዛሬ መጀመሪያችሁ ቀን ነው ወይስ አይ ከሐሙስ ጀምሮ ስለዚህ በለተከታታይ 3 ቀን ማለት ነው 3 ቀን እሺ አንቺስ እንዴት ነው ከዚህ በፊት ሌላ ቦታ ሄደሽ ነበር አዎ ግዴ ነው ይሽባቸው የተሻለ ነው ወይስ ደሞ ምን አዎ በጣም ብዙ ህዝብ አለ በጣም እዚህ ባሁኑ በጣም ብዙ ህዝብ ነው ብዙ ህዝብ እንደመኖር ሁሉ ነገር ሙሉ ነው የተዘጋጀ ነው እስቲ አስተያየት ሀገርሽ በመሆኗ ማለት ያለሽበት ሀገር በመሆኑ ምን አይነት ስሜት አለ ስሜቱ ደስ ይላል ቆንጆ ነው አሪፍ ነው ግን እንጃ የሆነ የተጓደለ ነገር አለ ያልተሳካ ነገር አለ ኮንሰርት ነበር የተሰረዘ አለ ሰው በቃ ዩቲዩብ ላይ የምናየው ምናምን ኢንፎርሜሽን አለ እዚህ በትክክል ኢንፎርሜሽን አላገኘንም ግን ያው እንግዲህ እዛ ላይ ሰው እንደያየው ነው እኛ የምናያለ ነው እስካሁን ዛሬም በጊዜ ተወጣላችሁ ተብለን ነበር እስካሁን አለ እንግዲህ እናያለን ያ ከኢትዮጵያ ከወጣችሁ ምን ያል ተራጅማ መተላለፍ ለምሳሌ አዎ አመታቶች በቀን 10 አመት አያ ስለዚህ አማርኛ ማውራት ሽምራሱ ትልቅ ነገር ነው ማለት ነው እንዴ አይጠፋ እሺ ካልጠፋ እንግዲህ እስቲ ማለት ነው አሁን ያለንበት ወር ምን እንደሚባል ለምን ሐምሌ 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 አይደል እንዴ ባለፈው ገብርኤል ነው ሐምሌ ሐምሌ መስከረም ኖ ሐምሌ ነሐሴ መስከረም ለምን ተሰስተን ሐምሌ የኢትዮጵያ ፊደላት ቁጥር ስንት ናቸው? ደስ አይነ ይሄ ስራማ አትስተን ያው አንጻር ነው ጓል ፀሐይ አድክሞን ምናምን ያው በትክክል ማሰብ አንችልም አዎ አስከበት ትችያቸዋል በደንብ ከተባለ ይጠብቃሉ እንግዲህ ነገገዙ አለ አመሰረሰ ሸቀበተች አንተ ማችን ቸኝ አከ ተ ወዘገበ እሺ ስንደመር ያምርብናል የሚል ነገር አይቻለሁ እዚህ ጋር አንቺ ግን ከኔ ራቅ ያልሽ እየሄድሽ ነው መደመር አልፈለግሽ አረ በጣም ቶን ማሳየት አልፈለግሽ እስቲ የምትይ ነገር አለ ስለ ዶክተር አብይ ደሞ በዚህ አጋጣሚ ያ በጣም ደስተኛ ነኝ ዶክተር አብይ ስለ ተመረጠ ወይም አሁን ኢትዮጵያን ስለሚመራ ደስ ብሎናል በጣም መልካም ነገር ነው ጥሩ ነገር ነው ምን ያለ ነው ያው በቃ ሁሉ ነገር ሰላሙ መረጋጋቱ ያገር መረጋጋት እንደገና እዚህ ያለ ነው ራሱ በዚህ አይነት የህዝብ ብዛት ራሱ እዚህ ሰላም ነው ያለው ጥሩ ነው ምና ደስ ይላል አዎ ምን ድሮ እንጃ ትንሽ በዘርም በመናምንም ትንሽ ያው መጎንትን ማለት ነበር አሁን ሰላም ደስ ይላል የበለጠ ነው እኛ ደግሞ ልናገዘው ይገባል በጣም አዎ ስለዚህ ከጎንህ እኔ መጨረሻ ልታስተላልፉት የምትፈልጉት ዶክተር አብይ ከጎንህ ነን አለንልህ አዎ እድሜ ይስጠው እውነት ለኢትዮጵያ ደግሞ ሰላም እግዚአብሔር ኢትዮጵያን ይባርክ ሰላም ጤና ፍቅር ይስጠን ኒውዚላንድ አዎ ብዙዎች ሌሎች ቦታዎችም ጠይቀለው ከዚህ ኒውዚላንድ ነው የመጡት እንዴት አየሽው የስቱትጋርትን ከሙቀቱ በስተቀር ሁሉ ነገር አሪፍ ነው ማለት ከሌላ ቦታ ተሳትፈሻል የመጀመሪያሽ ነው ኧረ በየአመቱ ተሳትፈያለሁ ለየት የሚያደርገው ሙቀቱ ብቻ በጣም ሰውን በስቶ አላገኘሁትም ባሁኑ ወየ ቦታው መከፋፈል ይሁን አላቅም በስቶ አላገኘሁት እስቲ በዚህቹ አጋጣሚ ያው እንደሚታየው ሁሉም ኢትዮጵያውያን ናቸው ቤተሰብ ናቸው እስቲ አንድ ጥያቄ ልጠይቅሽ አሁን ያለንበት ወር ምንድን ነው የሚባለው በቤት በዚህ ሀገር ነው ወይስ በኢትዮጵያ እንዴ ሐምሌ ነው አና ሀዘ 8 ሐምሌ 28 እንዴ 2010 እሺ በዚህ አጋጣሚ እሱ ቀድሞ መልሷልና እሱ
እሱን ማን ልበል ስምከን ቢኒያም ቢኒያም እሺ አንድ ላይ ከቤተሰብ ናችሁ ከስዊዘርላንድ ነው የመጣችሁት የኢትዮጵያ ፊደላት ስንት ናቸው 33 ብቻ አይደለም ከዛ በላይ ወደ ጎን አለ ወደ ታች አለ አላቆ አላቆ ማለት እስቲ ሀሁም ያቃለ ስምከን ማን ልበላብ አቤል ሰለሞን አቤል ሰለሞን አቤል ሰለሞን አቤል ሰለሞን አቤል ሰለሞን ኦኬ አቤል ሰለሞን ኦኬ ስንት አመትክ ነው 12 የመጀመሪያ ነው ስትመጣ እዚህ አዎ አማርኛ በደንብ ታወራለህ ማማ እና ፓፓ ማማ እና ፓፓ የአፍ መፍቻ ቋንቋቸው ስለሆነ በጣም ያስፈልጋል አማርኛ የራስን ቋንቋ የቤተሰቡን ቋንቋ በደንብ አውቆ የሚናገር ልጅ ለሌላው ቋንቋ አይከብደውም ሌላ ቋንቋ ለመናገር አይከብደውም በዛ ላይ ደግሞ የኛ ቋንቋ በጣም ልዩ ነው የትም ሀገር አይነገርም ስፔሻል ነን እና ያንን ይሄንን ደግሞ የመሰለ ቋንቋ መናገር መቻል አለባቸው ከቤተሰብ መግባቢያ ነው እንዴ አሁን ላንተ ለምትጠይቀው ጥያቄ መልስ መስጠት አይችልም ነበር ማንነቱን ያጣ ነበር ሸማቀቅ ነበር ስለዚህ ማስተማር ግዴታ አለብን ኃላፊነቱም የኛ ነው ልጆቹም ደስ እንዲላቸው ኩራት እንዲረውናቸው ያረጋል አዎ በዚህ ጫጋጣሚ እንግዲህ ሁላችንም ቤተሰቦች ያለን በአጠቃላይ ልጆቻችንን ሌላ ዓለም ላይ ሆነን የሌላ ቋንቋ ሳይሆን አፍ መፍቻቸው የራሳችን የሆነ ቋንቋ ኢትዮጵያዊ የሆነውን ቋንቋዎች ልናስተምራቸው ይገባል የሚል ምክር ነው እንግዲህ አሁን የተናገረችው ስምሽን ማን ልበል መንበረ ባላለሁ እኔም ከስዊዘርላንድ ነው የመጣሁት ኦኬ ከስዊዘርላንድ ማን ልበል ስምሽን ሊዲያ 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 ማን ሊዲያ ሰለሞን ስንት አመትሽ ነው 13 አማርኛ በደንብ ነው የምትችይ ጎበዝ ሌላ ቋንቋ ምን ምን ትችያለሽ French German Latin English yeah Anglais yeah Bonjour bonsoir አንተ ስንት ቋንቋ ትችላለህ ጀርመንኛ ፍራንሴስሽ French English አማርኛ አማርኛ እስቲ እንዴት ናችሁ ሰላም ናችሁ ወይ ብለክ እስቲ በአማርኛ በጀርመንኛ በፈረንሳይኛ በእንግሊዝኛ እስቲ ለሚያውቁ ለተመልካቾች እስቲ በላቸው English how are you Germanኛ wie geht es dir በአማርኛ እንዴት ነህ እና በፈረንሳይኛ salut ça va በጣም ጥሩ ማን ልበል ስምሽን ሄርሜላ ሄርሜላ እስቲ አንቺ ስንት ቋንቋ ትችያለሽ ጀርመንኛ አማርኛ እንግሊዘኛ ፍሬንች አንተስ ማን ነው ስምህ ሚኪ ሚኪ ማ ነጋሽ ሚኪ ነጋሽ አንተ አማርኛ ትችላለህ አሁን ምንድን ነው የምታወራው አሁን እያወራክ ያለህ ቋንቋ ምንድን ነው አማርኛ አማርኛ በጣም ጥሩ ሌላ ቋንቋ ትችላለህ አትችልም አትችልም አማርኛ ብቻ ጀርመኒ ፈረንሳይስ በጀርመንኛ እስቲ እንደምናችሁ ደህና ናችሁ ቤተሰቦቼ ማሚ ፓፓ ወዳችኋለሁ እስቲ በል ሃይ በዶት ሂጋት ይሃዲጋ ማማ ፓፒ ዋ ማክዳ ማክዳ ከየት ነው ከስዊዘርላንድ ከስዊዘርላንድ ለመጀመሪያ ጊዜሽ ነው ስፖርት ላይ ስትሳተፊ ወይስ ከዚህ በፊትም በሚዘጋጀው ላይ መተሽ ታውቂያለሽ 16 አመት ሙሉ መተሻል አዎ ይሄኛውን እንዴት አየሽው የስቱትጋርትን እንዴት ልበል ገና በደንብ ልያው ኦኬ ዛሬ ነው የመጣሽው ገና እንግዲህ ላስተያየቱ ጥሩ ሙቀቱ ነው ወይስ እንዴት ነው እንጀራው እንዴት ነው ምግቡ በጣም ቆንጆ በጣም ወዳችሁታል ከስዊዘርላንድ እና ከዚህ ሁለቱም ይሻላል እስቲ አንድ ጥያቄ ልጠይቅሽ አሁን ያለንበት ወር ምንድነው የሚባለው በምን ማለት ነው ኦገስት በኢትዮጵያ ሐምሌ ያለቀ ነው እሺ የኢትዮጵያ ፊደላት ቁጥሮች ስንት ናቸው አግዘኝ ሰባት ጊዜ 350 ምናምን ነገር
350 ምናምን ግን የለውም ግምት የለው እርግጥ የለው እየሰፋም እየጠበበ ስለሆነ ፊደሉ ኦሪጅናል የነበረው እነ ኮ እነ ሟ እነ ሏ ሲጨመሩ ይሰፋል አሁን ግን ብዙዎቹ ተጣበዋል ለምሳሌ ሀመር ውሃ ንጉስ ውሃ ሀሌታ ውሃ ምና ያልኩ ብዙ አለ በሱ ከሄድም ሰፊ ነው ደግሞ ጠቧል አሁን ስሞትን ማልበል ምስጢር ይባላል ከስዊዘርላንድ ና እስቲ ለየት ያለ ነገር እዚህ ያገኙት ለየት ያለ እውነት እውነት እንናገር ከተባለ ሙቀቱ እዚህ የተፈጠረ ይመስላል ምግብ በጣም በጣም ቆንጆ ነው መስተንግዶ አይደለም ብል ደስ ባለኝ ነበር ግን አይደለም ዝግጅቱ በጣም ደካማ ነው እኔ ግልጽ ነው የምነግረው ሰዓት አይከበርም አውሮፓ ለሚኖር ሰው እንደዚህ አይነት ነገር አይቻላቅም አንድ ኳስ ከፕሮግራሙ ውጪ 3-4 ሰዓት ዘግይቶ የሚጀምርበት ለመጀመሪያ ጊዜ ነው ሳይ በዓለም ላይ የመጀመሪያው ይመስለኛል እዚህ አይሰጡም ውጤት ለምሳሌ ስናቄት እንደሚጫወቱ ይሄ ነገር ችግሮች አሉ በተረፈ ግን ኢትዮጵያውያን መገናኘታቸው በጎ ነገር ነው ልጆቻችን ልጆች ልጆች ማግኘታቸው እሱ የሚወደድ ነገር ነው ገነት ይባላለሁ እኔም ከስዊዘርላንድ ነኝ ብላችኋል ማለት ነው ደስ ያለኝ ቅርብ ለኛ በመሆኑ ብዙ መንገድ ሳንጓዝ መተናል ሌላው መናገር የምፈልገው ነገር በዚህ አጋጣሚ ቢኖር ፌዴሬሽኑ እንደ አዲስ ጀማሪ ሆኖ የነበረው ፈርሶ አዲስ ጅምር ስራ ላይ ቢሆንም ከነበረው ውይይት ከነበረው ማለት ብዙውን ነገር ይሄ ነገር ከመጀመሩ በፊት ትራንስፓረንት አድርገው ለሰዎች ዲስካሽን በር ከፍተው ብዙ ነገር ሲያረጉ ነበር ብዙ ነገር ተብሏል እንደምታውቀው ያው ወሬውና ተግባሩ የተለያየ ሆኖ ብናገኘው ለነሱም እኔ ብዙዎቹንም አነጋግሬያቸዋለሁ ለነሱም ሰርፕራይዝ ሆነዋል ያ ነገር ትንሽ ብዙ ነገር ከነበረው ማለት የነበሩት ሰዎች በልምድ ብዙ የሚሰሯቸው ነገሮች አሉ አዲሶቹ ደግሞ ብዙ ያላወቋቸው አሉ አንዳንዴ ብዙ እንግዲህ ኦልሞስት እኔም ወደ 9 አመት ተሳትፌያለሁ 9 አመት ስታተም ብዙዎቹ እንስራ የሚሰሩት በኳስ ፍቅር ነው በኳስ ብቻ አርገው ነው የሚያዩት የኳስና እንደዚህ እንደ አንድ ፕሮጀክት የኢትዮጵያን ትልቅ መገናኛ ጄኔሬሽን የምንተካበት ቦታ ነው ለኛ ሳይሆን እኔ ከሀገሬ ይዤ መጥቻለሁ ልጆቼን ግን 9 አመት ሙሉ እዚህ ይዤ ስመላለስ ልጆቼን የኢትዮጵያን ባህል የኢትዮጵያን እምነት የኢትዮጵያን ፍቅር የኢትዮጵያን አንድነት ለማሳየት ነው ይዤ የምመጣው ዘንድሮ ላይ ደስ ያለኝ ትልቅ ነገር ልጆቹ አይተው ያልሄዱት ይሄንን የሽሻና የጫት ነገር ነው ሌላውን ነገር በተመለከተ ግን ምናልባት ፌዴሬሽኑ አዲስ እንደመሆኑ እውቀት ባላቸው ሰዎች እንትኑን ተክቶ ሌላ እንደዚህ ራሱ ያድዚ አውሮፓ ተወልዶ ያደጉ ልጆች እንደ ፕሮጀክት ይሄንን ሰጥቶ ያንን ላይ ሰርተውበት ብዙ ነገር እንዲኖር ማድረግ ይቻላል ብዬ ገምታለሁ በራችንን አምሯችንን ከፍተን እስቲ እውቀት ያላቸው በዚህ ስራ ላይ ይሳተፉ ጥሩ ውጤት ወይም ደግሞ ይሄንን ህብረት ሊፈጥሩልን የሚችሉ ሰዎች በፈቃደኝነትም ተጠይቀውም ቢሆን ገብተው ቢያገለግሉና ሁላችንም በተለይ እዚህ ነገር ተካፋዮች የሚሆኑት ተጠቃሚዎች ትልቁ ተጠቃሚዎች የሚሆኑ ልጆቻችን ናቸው ጀነሬሽን መተኪያ ቦታ ነው ይሄንን ብል ደስ ይለኛል ይሄንን ጊዜ ልዩ የሚያደርገው ያው የዶክተር አብይ መመረጥ ሁሉም ሰው መንፈሱ በጣም ደስ የሚል እኔ የምለው የለኝም እውነት የሚሰማኝ ከሆነ እግዚአብሔር እድሜና ጤና ይስጠው ኤርትራና ኢትዮጵያ አንድ ሆኖ እዚህ ባንዲራ አንድ ላይ ሆኖ ማየቱ ምናምን በጣም ደስ ይላል ሰው መንፈሱ ያለው የተረጋጋ መንፈስ እኔ እንጃ ምለው ምንም ቃላት የለኝም ከእግዚአብሔር የተሰጠን ሰው ስለሆነ ለዶክተር አብይ እድሜና ጤና እመኝለታለሁ ከነ ቤተሰቡ ማለበል ስምሽ ስሜ ሳራ በቀለ እባላለሁ ከየት ነው ሳራ ከሙኒክ ከዚሁ ከጀርመን ማለት ነው እንዴት ነው ቄሮ ፋኖ ዘርማ ታማኝ ብዙ ነገሮች አሉ የተለጣጠፉና ምንን በማስመልከት ነው ስለዚህ ነገር ያው እንግዲህ አሁን እንደምታውቁ ሀገራችን ያለው የሚታየው ለውጥ ለሁላችንም በጣም ደስ የሚል ነገር ነውና እነዚህ ሰዎች ደግሞ ለዚህ ለውጥ በተለያየ ደረጃ በተለያየ መልካም አስተዋጽኦ በተለይ ቄሮ ፋኖ ዘርማ እንደምታውቁት ነው ሌሎችም ታማኝ በተለይ ሁሉም እና አብይ ዶክተር አብይ ለማ መቀ ኦፖ ለማ መከርሳ ሁሉም ነብርሃን ዶክተር ብርሃኑ ነቀ እና
አንዳርካቸው ጽጌ ሁሉ ብዙ መልካም ነገር አበርክቷል መራራ ዶክተር መራራ ጨምሮ ማለት ነው እና ያንን በማስመልከት ነው ስለዚህ አረንጎ እዚህ ያሉት ወጣቶች እንዲያዩ እና ይሄን ይከተሉ ስለዚህ ይሄ አሁን አረንጓዴ ቢጫ ቀይ እንዲራችን ነው እንደምታውቁ ይሄ ደግሞ ያላባ ኮፍያ ነው የደቡቦች ዘርማን ይጨምራል ማለት ነው ያው ነው ኢትዮጵያዊነት ነው በአጠቃላይ ለኔ እንደዛ ነው ስለዚህ የመጀመሪያ ጊዜሽ ነው ኢሮፕ ላይ ስትመጪ የኢሮፕ ፊስተ ሁሉ ጊዜ ነው ብዙ ጊዜ ነው ተከታታይ ነው እንዴት አገኘሽው የስቱትጋርትን በጣም ቆንጆ ነው መልካም ነው ዛሬ ነው የመጣሁት ብዙ ልናገር አልችልም ግን ቆንጆ ነው በጣም እሺ ስሙትም አልበለል ሰው አያል ነበርአለሁ ከዚሁ ከጀርመን ነው አዎ ከዚሁ ከጀርመን ነው ከድሮ ኢስት ጀርመን ከሚባለው ከበርሊን ከተማ ነው እዚህ አካባቢ የምታየን በሙሉ ኦኬ እዚህ አካባቢ ያላችሁት በጠቅላላ ማለት ነው እንዴት ነው ከሌላው የሌላው ጊዜ ለየት የሚያደርገው ይሄንን የስፖርት ፌስቲቫል ምንድነው ለየት የሚያደርገው እንግዲህ ይሄን ለየት የሚያደርገው ለመጀመሪያ ጊዜ የአውሮፓ ፌዴሬሽን ለረጅም አመት ያገለገሉት ስራ አስኪያጅ ኮሚቴ ተነስቶ አዲስ ስራ አስኪያጅ ኮሚቴ በተቋቋመበት ሰዓት ለ2018 እና ለ2019 የራሱ አዘጋጁ ሀገር አዘጋጅ ሆኖ ይገኛል ከዛ በኋላ ግን ከ2020 በኋላ ራሱ ፌዴሬሽኑ እንደገና ተቀብሎ እንደገና ያዘጋጃል እና የመጀመሪያ ጊዜ ስለሆነ ይመስለኛል ያሁኑ የ2018 የሽቱትጋርቱ ዝግጅት ብዙ ለፍተዋል ልጆቹ ግን አንዳንድ ኮርዲኔትድ የሚሆኑ ነገር ኮርዲኔሽን ላይ ችግር ያለበት ይመስላል እንጂ ያው ዋናው ቁም ነገሩ አበሻውን ወገኖቻችንን ማግኘታችን ነው በሱ ላይ ተገናኝተን ብዙ ጓደኞቻችንና ኢትዮጵያዊ ወገኖቻችንን በማግኘታችን ሁላችንም ደስተኛ ነን በጣም ጥሩ እሺ እስቲ እንግዲህ በዚህ አጋጣሚ ደግሞ አንዳንድ አማርኛ የሆኑ ጥያቄዎችን ልጠይቆት እና እንግዲህ እስቲ አሁን ያለንበት ወር ምንድነው የሚባለው? እንዴ አንደኛ እኔ ኢትዮጵያ ውስጥ ነው ያደኩት ችግር የለብኝም አሁን ያለንበት ሐምሌ ወር የሚባለው ነው ወደ ነሐሴ ምንሽጋገር ሰሞኑን እንሽጋገራለን ሐምሌ ወር ነው በእኛ የሚባለው እሺ አመሰግናለሁ የኢትዮጵያ ፊደላት ብዛታቸው ስንት ነው? ከሃ እስከ ፓ ያሉት 36 ናቸው ከእንትም ከተጨማሪ ይሄ ላሟ ሷርሶም ከምንላቸው በስተቀር ከሃ እስከ ፓ ያሉት 36 ነበሩ ካረሳውት ማለትም በጥቀሉ ስንት ናቸው ጥርል ከፈለኩ ቆጥራቸው አለው እስቲ እንደው ካላስቸገርኩት ቢቆጥሩልኝ ለማያውቁ እንደው ካሉ እስቲ ሃ ለ ሃ መሰረሰ ሸቀ በተች ሃ ነ ኘ አ ከ አ ወ ዘ ዠ የደጀገ ጸ ፐ ጸ ፐ ባልሳሳት እንግዲህ በእርግጠኝነት ይህንን ያክል የሚጠራም አለ ብዬ አላስብም በጣም በጣም እጅግ አድርጌ አመሰግናለሁኝ እኔ ስሜ ወሰኑ እባላለሁ ብዙም መናገር አልፈልግም ነገር ግን እኔ በዚህ በዝግጅቱ ተጀምሮ እስከ ዛሬ እስከ አርብ ድረስ ያየሁትን ስህተቶች ነው መናገር የምፈልገው ብዙ መናገር አልፈልግም ስህተቶቹ 10 ሰዓት ተበለን ጨዋታ መተን የሚጀመረው 17 ሰዓት ተኩል ሊሆን ይችላል የፕሮግራም ውጥንቅጥ ነው ያየ ነው እና ያ በጣም እንዲሻሻል የምፈልግበት ነው ስለ ስፖርቱ ስለ ሁለተኛ ዲቪዚዮን ምንም አይነት ፍላጎቱም አሰራሩም የላቸው ይህን ክሪቲክ ማድረግ ፈልጋለሁ በሁለተኛ ደረጃ ማለት የምፈልገው አንደኛ ዲቪዚዮን ላይ ብቻ ነው ስራቸው ሁለተኛ ዲቪዚዮን እንደሌለ ነው የቆጠሩት አዎ ለማበረታታት የማንኛውንም ክለብ ከክለቦች ሁለት ሰው ወስደው ማሰራት ቢችሉ ነገሮቹ ሁሉ ይቀሉ ነበር እንደዛ ያደረጉ አልመሰለኝም ይሄንንም ያደረጉት እንደመሰለኝ በንግዱ ላይ ነው ትልቅ ፎከስ ያደረጉት እና ንግዱ አይደለም ወሳኝ ሰውን ማገናኘት ነው እና
እና እዛ ላይ ጠንከረው መስራት አለባቸው ከሰውም ደሞ ክሪቲክ መስማት አለባቸው እኔ ሰብሎንጌል ባላለሁ ከየት ነው ከዚሁ ከጀርመን ከበርሊን ነው በኢትዮ በርሊን ውስጥ የሴቶችና የህፃናቶች ክፍል ውስጥ ማገለግል ነኝ ያ አራት ሴቶች አለን እዚህ ማህበር ውስጥ እና ከዛ ውስጥ ደሞ ሌሎችም ኤክስትራ የዛ ማህበሩ አባላቶች አሉ አብረን እናገለግል በጣም ለኢትዮ በርሊን የወንዶች ክፍል አጥንት ይሆንነን ያው ሆነን ምን ሰራለን እኔ አሰት ያለኝ በዚህ ዝግጅት ላይ ጥሩ ዝግጅት ነው እንደመጀመሪያ አዘጋጅነታቸው ልንቀበላቸው ምን ይችላል ነገር ይኖራል ስህተቶችን ቢኖሩ ይታረማሉ ይባሉ ነገሮች አሉ ነገር ግን ክሪቲክ አይቀበሉ አሁን ለምሳሌ ቢሮ እጄ እኔ የሰው ለማነጋገር የፈለኩ ሰው ነበር ምክንያቱም አስተያየት መስጠት የት ነው መስጠት ምን ይችላል ወይም ደግሞ ኢንፎርሜሽን የሆነ የተሳሳቱን ዘምዝለም ለምሳሌ ዛሬ የተሳሳቱን ነገሮች ነገ መስተካከል የሚገባቸው ነገሮች ሊኖር ይችላል አሁን ብዙዎች ህፃናቶች አሏቸው እነዚህ ልጆች በጊዜ መተኛት ይኖርባቸዋል ወደ ቤት መሄድ ይኖርባቸዋል 20 ሰዓት ነው እና በዛ ሰዓት ላይ ሌላ ጨዋታ አለ ኋላ ብለው ትላንት ኢንፎርሜሽን የተናገሩ ሰዎች ናቸው እንደ ልጆቹ መተኛት አለባቸው እነዛ ደግሞ ወላጆቻቸው ልጆቻቸውን ይዘው ቤዱ ፎርፌ ነው የሚባለው እና በጣም ኦርጋናይዝ መደረግ በጣም ድክመት አለ ኦርጋናይዝ የሚያርክ ሰው ያለም አይመስልም ሁለተኛ ደግሞ እኔ ለምሳሌ ከውጭ ሀገር ዜጋ ጓደኛዬ ጋር ባለቤቴ ጋር ነው የመጣሁት ግን አሁን ሆቴል ተኝቷል ምክንያቱም ምንም ስለማይሰማ ኢንፎርሜሽን አይሰማ እኔ ስነግረው ደግሞ አያምነኝም ምክንያቱም እኔ ስተረጉምለት ለላውቅ ያደለው ነው የሚመስለው እና ምንድነው በእንግሊዘኛ በአማርኛና በጀርመንኛ ያለው ነው ምንድነው ኦርጋናይዘር ጠፍቶ ነው ወይስ ሚተረጉም አሰርጓሚ ጠፍቶ ነው እኔ አይመስለኝም ይሄንም ካለ መዘጋጀት የተነሳ ነውና ይሄ ራሱ አንድ ትልቅ ድክመት ነው እንጂ ሌላው ደግሞ ዝም ብሎ አሁን ለምሳሌ በንግዱ ላይ ዝም ብሎ ያተኮሩ ነው የሚመስለው እንጂ እኔ በጨዋታ ላይ በዝግጅቱ ላይ ያተኮረ አይመስለኝም ለምሳሌ ሌሎች የተለያዩ ጨዋታዎች ሊኖሩ ይገባ ነበር አሁን ሰው ቦሪንግ ሆኖ ከመይዞ ህፃናቶችን አሰባስቦ ማጫወት የሚችል ሰው ለብቻ በማጫወት የሚችል ዝም ብሎ አይነት ጨዋታ ኦርጋናይዝ ቢደረግ ዩኒት ዲቴላዩ ጨዋታዎች ገቢ የሚያስገኙ ማድረግ ይቻል ነበር እና የቡዝ አይነት የቀምድ ነው ይሄ መገጥ ሰል ይገጣጠሙ ወይ ማምጣ ያ ነገር የለም ለልጆቹም ላንግቫይድ ነው ቦሪንግ ነው እነሱም መሄድ ነው የሚፈልጉት ወላጅ ይቸገራል በጣም ችግር ነው እና የኦርጋናይዜሽን ችግር አለ እዚህ ላይ ኮምፕሌን ማድረገው በዚህ ነገር ነው ሌላ ኮምፕሌን ማድረገው ነገር የለም በተረፈ ኳሱ ላይ ያው እየተመለከቱ ነው ብዙም እንትን የለኝ እሺ በጣም አመሰግናለሁኝ እስቲ በዚህ አጋጣሚ ደግሞ ሌላ ጥያቄ ልጠይቅሽና ከዚህ ወጣ ያለ ጥያቄ ልጠይቅሽና ማለት ነው አሁን ያለንበት ወር ምንድነው የሚባለው እንዴት ወር ማለት ነው በኢትዮጵያ ያለንበት ወር ምን ላይ ነን ነሐሴ ወር ነሐሴ እሺ ሐምሌ ወይስ ነሐሴ እሺ ነሐሴ ስንት ነው ታሪካን በኢትዮጵያ ነሐሴ 10 ነይ ነሐሴ በኢትዮጵያ ዛሬ በኢትዮጵያ የምትለኝ እኔ ሐምሌ ነው በኢትዮጵያ ሐምሌ 20 እሺ እሺ ሐምሌ 20 ከሆነ ዛሬ ማለት የኢትዮጵያ ፊደላት ብዛታቸውን ታቀጫለሽ የኢትዮጵያ ፊደል ፊደሎች 36 ሁሉም ማለት ነው አዎ ፊደሎች 36 እኔ እንደዛ እስቲ የተወሰኑትን ትጠሪልኛለሽ ምን ሀሁ ምናምን ብዬ አሁ ካልሻይ አይበዙም አያንስ ምን ይበላቸው ሀሁ ሂያዩ ካለሃ መሰረሰ ሸቀበተቸ ቸ አኘ አ ዘዳች አሎ አረሳውት አሁን ጠፍቶ ሊሆን ይችላል እንጂ ይችላል አንዴ ለምን ጠይቀኛል እንደዚህ አይነት ዝግጅቱ እንግዲህ በጣም አሪፍ ነው ያው ለመጀመሪያ ጊዜ ነው የመጣሁት እኔ ከካናዳ ነው የመጣሁት ከቶሮንቶ ሲቲ በጣም ደስ ይላል እና እዚህ በመገኘቴ ነው በጣም ደስ ብሎኛል ከአውሮፓ ውጪ የመጀመሪያው ሰው ነው ማለት ነው እንግዲህ ካገኘሁት እንግዲህ አንተ ታውቃለህ አሉ ሌሎችም ሊኖር ይችላል ያው አሉኝ ባለቤት እህቶችም መጥቷል ኦኬ እና እንዴት አየኸው በጣም ደስ ብሎኛል የመጀመሪያው ነው ደግሞ አውሮፓስ መጣ ኦኬ እና በጣም ጓጉቼ ነበር ለመምጣት እንግዲህ እስካሁን እንግዲህ ፈን እያደረግን ነው እንደጠበቅከው ነው አዎ የመጀመሪያ ቀን ትንሽ ፊል አድርጌ ነበረ ኦኬ ትላንትናና ዛሬ ያው የተሻለ ይሆናል እና በጣም ደስ ብሎኛል አዎ መልካም ጊዜ እንግዲህ መኝላቸዋል አቤል እባላለሁ አቤል እሺ ከየት ነው ከፍራንክፈርት ከዚህቹ አዎ እሺ እንዴት ነው ዝግጅቱ እንግዲህ ጀርመን አዘጋጅ በመሆኗ
ምን ያህል ስሜት አለው ጀርመን ላይ እንደዚህ በመዘጋጀቱ? ከተባኩት በጣም ደስ የሚል ነው ያለው። የህዝቡ አትሙ እንትኑ ደስተኛነት አንድነት በፍቅር አብሮ ማሳለፉ በጣም ደስ የሚል ነው። ከተባኩት በላይ ሆኖ አግኝቻለሁ። በጣም ጥሩ። ስለዚህ ለወደፊት ምን ይጣበቃሉ? ከዚህ አሁን ዛሬ አንድ አለ ነገ ነው የሚያልቀው እንግዲህ መጨረሻው ምን አይነት ነገር ያገኛሉ በዚህ ዝግጅት ላይ? እንግዲህ ያው ሁሉ ጊዜ በዚህ መሰባሰብ ውስጥ የነበረውን ያለውን ጠንካራ ጎን አይቶ የነበረውንም ደግሞ ደካማ ጎን አሻሽሎ የሚከተለው ደግሞ በበለጠ አንድነትና በበለጠ ፍቅር በተሻለ ራእይ አንድ ላይ ተሰብስበን ደግሞ እናከብርበት እንዲሆን እመኛለሁም ተብቃለሁም። እኔ ሰላም እባላለሁ። ሰላም ከየት ነው? ሰላም ከፍራንክፈርት። ከፍራንክፈርት። እሺ ባለቤት ናችሁ? እሺ ባለቤት ነኝ። እሺ እንግዲህ ተመሳሳይ ጥያቄ ባይሆንም ሴቶች እንዴት ነው አስተዋጽኦአቸው በዚህ ዝግጅት ላይ ወይም ደግሞ በዚህ ፕሮግራም ላይ ምን አይነት አስተዋጽኦ አላችሁ ወይም ደግሞ ምን አደረጋችሁ? ብዙ አላችሁ አይቻለሁኝ እየዞርኩኝ። ኦኬ። በቡና በማፍላቱ ቢሆን ምግብ በማብሰሉ ቢሆን በማዘጋጀቱ ልጆች በመጠበቅ በተለያየ ነገር አክቲቭ ሆነው እየሰሩ እያገለገሉ እያያቸው ነው። በጣም ደስ ብሎኛል። በጣም ደስ ብሎሻል። ስለዚህ ሌላ ደሞ ተጨማሪ ይሄ ቢጨመር ወይም ደሞ ይሄ ቢደረግ የምትለው ነገር ዛሬም በጣም እንትን ስለነበረ በደንብ ኦርጋናይዝ ያደረጉት ሰዎች አውቶቡስም ቢሆን አውቶቡስ ትራንስፖርት አጠቃቀም ላይ ትራንስፖርት ለሌላቸው ሰዎች ከአውሮፓና ከተለያየ ቦታ ለመጡ ለነሱ በደንብ ኦርጋናይዝ ቢያደርጉላቸው ካንድ ቦታ በጣም ሲጉላሉ አይቻለሁ። አብሶ ልጆች ይዘው በጣም በማታ ትራንስፖርቱ በየአንድ ሰዓቱ ነበር ያለው እና እዚህ ላይ በጣም ቢሰሩ በጣም ደስ ይለኛል። ትልቅ ዝግጅት ነው። በጣም ብዙ ህዝብ ነው ያለው ከተለያየ ቦታ ነው ያለው። የበለጠ ደግሞ ትራንስፖርቱ ላይ ቢሰራ በጣም ደስ ይለኛል። ለሚቀጥለው እንደሚያሻሽሉ እርግጠኛ ነኝ። እንግዲህ